ሰላም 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 ውድ የቻናል ተከታታዮች እንዴት ናችሁልኝ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም ነው አለን አለን። እሺ፣ ዛሬ የማሳያችሁ ምንድነው ለቻናላችን ሎጎ እንዴት እንሰራለን፣ እንዴት መስራት እንደምንችል ነው ማሳያችሁ። ፒክስል ላብ አፕ ተጠቅመን ነው የምንሰራው። ይህም ፒክስል ላብ ከፕሌይ ስቶር ላይ በቀላሉ ማግኘት ትችላላችሁ። ሰርች አድርጋችሁ መውረድ ትችላላችሁ። እሺ፣ አሁን ቀጥታ ወደ ፒክስል ላብ አፑ እንሄዳለን። ልክ ስከፍተው አፑ እንደዚህ አይነት ነገር ነው ኢንተርፌስ የሚመጣው። አሁን ይሄ ሎጎ ለመስራት አይሆንም። ምንድነው የምናደርገው? እዚ ጋር በስተቀኝ በኩል ሶስት ነጥብ ይታያቸዋል አይደል? ሶስት ነጥቧን ተጭነን ኢሜጅ ሳይዝ የሚለውን እንነካለን። ኢሜጅ ሳይዝ ከነካን በኋላ እዚ ጋር ከስተም የሚለው ጋር እዚች ጋር ወደታች ያለችው አቅጣጫ እሷን ነክተን ዩቲዩብ ተምፕኔል የሚለውን እንነካዋለን። ዩቲዩብ ተምፕኔል የሚለውን እንነካውና ከዛ በኋላ ኦኬ ብለን እንወጣለን። አሁን ልክ እንደዚህ ሆናለን ማለት ነው። ይህን ከነካን በኋላ ኒው ቴክስት የሚለውን እንደልተዋለን። እዚች ጋር ትታያቸዋለች በስተግራ በኩል እሷን ነክተን ማለት ነው። ክሊክ አድርገን ኦኬ ስንለው ትጠፋ እንላለች ማለት ነው። ይሄ ከአሁን ከዚህ በኋላ ምንድን ነው የምናደርገው? እዚህ ጋር ፕላስ የምትለው ምልክት ትታያቸዋለች። በስተግራ በኩል ፕላስ የሚለውን እንጫናለን። ፕላስ ከተጫንም በኋላ ሼፕ እንመርጣለን። ሼፕ እንነካለን። ሼፕ ከነካም በኋላ እዚች ጋ እቺ አራት ማዕዘኗ ቦክስ ታች ጋር ትታያቸዋለች። እሷን እዚ ጋር ስንነካ የአቅጣጫ ምልክቷን ሼፕ ክብ ሰርክል እንነካዋለን። ክብ ሰርክሏን ከነካም በኋላ እዚ ጋ ከለር እንመርጣለን። እዚ ጋ ይታያቸዋል። ከለር የሚለው ወደ ታች እንትን ብለነው ከለር ጥቁር ከለር እንመርጣለን። ከዛ ምንድን ነው የምናደርገው? ይህን ከመረጥን በኋላ ራይት ክሊክ ብለን እንወጣና ሳይዟን ከፍ እናደርገዋለን። እንደዚህ ካደረግን በኋላ እቺን እንደዚህ ካደረግን በኋላ እዚህ ጋር ሶስተኛው ላይ ትታያቸዋለች። ታች ጋር ሶስተኛው ላይ ክብ ነገር የምትመስሉ ከኤ ቀጥሎ ያለችውን እሷን እንነካና ማለት ነው። እዚህ ጋር ሪላቲቭ ፖዚሽን የምትላለች ሪላቲቭ ፖዚሽን እሷን እዚህ ጋር ክሊክ ስናደርገው እንደዚህ ይመጣልናል። እችን ሁለተኛው ላይ ያለችውን ማለት ነው፣ መሀል ላይ ያለችውን እሷን ነክተን ራይት ክሊክ እናደርገዋለን። ይህንን ካደረግን በኋላ ምንድን ነው የምናደርገው? ኢሜጁ እየተንቀሳቀስ እንዳያስቸግረን እዚህ ጋር የዳይመንድ ምልክት በስተቀኝ በኩል ያለው የዳይመንድ ምልክት እሷን እንነካና እችን ቁልፏን እንነካለን። ከዛ ደግመን የዳይመንድ ምልክቷን እንነካለን። አሁን እንወጣና እንደገና ምንድን ነው የምናደርገው እዚህ ጋር የፕላስ ምልክቷን እንጫንላል። የፕላስ ምልክቷን ከተጫንን በኋላ ድጋሚ ሼፕ የሚለውን እንነካለን። ሼፕ የሚለውን ከነካን በኋላ ሰርክል ለማድረግ አሁንም የታች ጋር እዚህ ጋር ቦክሷ ሰርክል እንነካለን ማለት ነው። ሰርክል ከነካን በኋላ እቺን ራይት ክሊክ ብለን እንወጣና ይህንን ሳይዙን እንደዚህ እናሰፋዋለን። ትንሽ እንድትወፍር እንደዚህ ልክ ካደረግን በኋላ ልክ እንደ ቅድሙ እዚህ ጋር ሪላቲቭ ፖዚሽን የምትለውን እሷን ነክተን እኩል እናደርገዋለን። ከዛ የራይት ምልክት ተጭነን እንወጣና እዚህ ጋር አሁንም እንደ ቅድሙ ስቴፑን ማለት ነው ተከተሉ። እዚህ ጋር የዳይመንድ ምልክቷን እንጫናለን። የዳይመንድ ምልክቷን ስንጫን አሁንም እዚህ ጋር የቁልፍ ምልክቱን እንጫንና መርጅ እናደርገዋለን። ከዛ የዳይመንድ ምልክቷን ተጭነን እንወጣና እንደዚህ ነው። አሁንም በድጋሚ ምንድን ነው የምናደርገው? ሌላ ሰርክል ለመስራት ነው። ፕላስ ምልክቷን እንጫናለን። ከዛ ሼፕ የሚለውን ተጭነን እዚህ ጋር ምንድን ነው የምናደርገው? አሁንም ሼፕ እንመርጣለን። ሰርክል ለማድረግ እዚህ ጋር የአቅጣጫ ምልክቷን እንነካና እዚህ ጋር ሰርክል እንነካለን። ሰርክል ከነካን በኋላ ልክ እዚህ ጋር ከለር እንመርጣለን። እንደ ቅድሙ ጥቁር ከለር እናደርገዋለን። ከዛ የራይት ምልክት ተጭነን እንወጣና እዚች ጋር አሁንም እናተልቀዋለን። እቺ ትልቋን ክብ ይዘን ማለት ነው። እዚች ጋር ይታያችኋል፣ ይቺ ማተለቂያ፣ እሷን ይዘን እናተልቀዋለን። ትንሽ ነጯ ቀጠን ብላ እንድትታይ ነው የምፈልገው። ልክ እንደዚህ ካደረግን በኋላ አሁንም እንደቅድሙ
እናሽከረከሩና relative position ላይ እናስተካክለዋለን። ከዛ በድጋሚ አሁን merge ለማድረግ እዚህ ጋር የዳይመንድ ምልክቷን እንጫንና የቁልፏን ምልክት እንጫናታለን። ከዛ አሁን የዳይመንድ እንነካና አሁን ልክ እንደዛ አይነት ሆነልን ማለት ነው። ከዚህ በኋላ ምንድነው የምናደርገው ማለት ነው? ጽሁፍ እናስገባለን። አሁን ለቻናላችን ሎጎ ለምንሰራው ስማችን እናስገባለን። እዚች ጋር የፕላስ ምልክቷን እንጫንና ማለት ነው ቴክስት የሚለዋል ቴክስትን እንጫነዋለን። ኒው ቴክስት ይመጣልና አሁን የራሳችን ጽሁፍ ለመቀየር ስንፈልግ ደብል ክሊክ እናደርጋለን። እዛው ጋር ኒው ቴክስት የምትለዋን ደብል ክሊክ ስናደርጋው ከዛ እቺን እናጠፋና አሁን ታሚክስ ቢዬ የኔ ቻናል ስም ታሚክስ ሚዲያ ነው። ከዛ መጀመሪያ በእንግሊዘኛ ልጻፍ ታሚክስ ሚዲያ ቢዬ ልጻፍ ከዛ ኦኬ ብለን እንጫናለን። አሁን ይሄ ነው። ከዛውን እቺ ሳይዟን የጽሁፉን ሳይዝ ምናምን ለማስተካከል ስንፈልግ ምንድነው እንዳደርገው እዚህ ጋር ታች ጋር ማለት ኤ ምልክት ይታያችኋል። ኤ ምልክቷን እንጫንና ምንድነው እናደርገው እንደዚህ አሽከርክረን እዚህ ጋር ሳይዝ የምትለው ትታያችኋለች። ሳይዝ የሚለውን አንዴ እንጫንና እኔ ትንሽ ሳይዟን ተለቅላ አድርገው 40 ላድርገው። ከዛ በኋላ የራይት ምልክት እንጫናለን። የራይት ምልክት ከተጫነን በኋላ ከዛ ምንድነው እናደርገው አሁን ወደ ጎን እናሽከረክረውና ፎንት እንመርጣለን። እዚህ ጋር ኤቢ የሚለው ይታያችኋል። ኤቢ ፎንት የሚለውን እሷን እንጫንና አሁን የፈለጋችሁት የጽሁፍ ስታይል ማለት ነው እንደዚያም ያስመርጣችኋል። እኔ አሁን ለጊዜው የምሰራው አክኖሌጅመንት የሚለው እዚህ ጋር ይታያችኋል። አክኖሌጅመንት የሚለው እሷን እነካና ጽሁፉን እንደዚህ ይቀይርልኛል ማለት ነው። አሁን ቀጥሎ ምንድነው የማደርገው ጽሁፉ አሁን ቀጥ ያለ ነው የአግድም የተጻፈ ነው። ከርቭ ለማድረግ ጽሁፉን ከርቭ ለማድረግ እዚህ ጋር ከርቭ ይታያችኋል። ኤቢሲ የሚለው ከርቭ እሷን አንዴ እንነካና ምንድነው የምናደርገው አሁን እዚህ ጋር 0% ነው የሚለው ወደ ቀኝ እቺን ክቧን ይዘን ወደ ቀኝ ማድረግ እንችላለን። እንደዚህ እንደዚህ አድርገን እስከፈለግ ነው እንደዚህ አድርገን እንወስደዋለን። 90 አካባቢ ጋር እናድርገውና እቺን እናስተካክላት። እቺን እንደዚህ ካስተካከልን በኋላ የራይት ምልክቷን እንጫናለን። የራይት ምልክቷን እንጫናለን። ከዛ እዚህ ጋር እንደተለመደው እንደቀደሙ እንደዚህ እናደርግና ወደ ጎን ሪላቲቭ ፖዚሽን ይታያችኋል። እቺን እናካና ቀጥ እናደርገዋለን እኩል እንዲሆንልን ማለት ነው። ከዛ የራይት ምልክቷን እንጫናለን። አሁን በድጋሚ ይሄ ጽሁፍ እንዳይንቀሳቀስብን እዚህ ጋር የዳይመንድ ምልክቷን እንጫናለን። የዳይመንድ ምልክቷን ተጭነን እዚህ ጋር የቁልፍ ምልክቷን እንጫናለን። መልሰን የዳይመንድ አሁን ይህንን እንደዚህ ካደረግን በኋላ ቀጥሎ ምንድነው የምናደርገው አራት ማዕዘን ቦክስ እናስገባ። ከዛ ፕላስ እንነካና ሼፕ እንመርጣለን። ፕላስ ከነካን በኋላ ሼፕ እንመርጣለን። ልክ አሁን እቺ እንደዚህ መጥቶልናል። ይህንን ምንድነው የምናደርገው ከለሩን አንቀይሮ እቺን እንደዚህ ትንሽ ወደ ጎን እናስጠጋትና እንደዚህ ሳይዟን እየቀነስን እንደዚህ እናደርጋታለን። እቺ ልክ እንደዚህ ከሰራን በኋላ እዚህ ጋር ራዲስ የሚለው ይታያችኋል። 0% ራዲስ የሚለው ራዲሱን 30 ላይ እናደርገዋለን። እቺ ክቧን እዚች ጋር ነጥቧን ይዘን ወደ ጎን እንደዚህ እናደርገዋለን 30። እናንተ ከፈለጋችሁ የፕላስ ምልክት ምናምን እየነካችሁ መቀነስ መደመር ትችላላችሁ። እንደዚህ ሳይዙን ማሳደግ ትችላላችሁ። 30 እናደርገዋለን። ከዛ የራይት ምልክት ተጭነን እንወጣለን። አሁን እንደዚህ ትንሽ እንደዚህ አድርጎልናል። ምንድነው የምናደርገው እኩል እናደርገዋለን። እዚህ ጋር የመሀልኛው እንነካና ሪላቲቭ ፖዚሽን ከዛ እኩል እናደርገዋለን። የራይት ምልክት ተጭነን እንወጣለን። አሁን እሺ፣ አሁንም ይሄ እንዳይንቀሳቀስብን ምንድነው የምናደርገው እዚህ ጋር መርጅ ለማድረግ እዚህ ጋር የዳይመንድ ምልክቷን እንጫንና ከዛ ከተጫንን በኋላ ቁልፏን እንጫናለን። ከዛ ተመልሰን እንወጣን። ይሄንን የዳይመንድ ምልክቷን እንጫን። ይሄንን ካደረግን በኋላ እንደዚህ ከሰራን በኋላ ቀጥሎ አሁንም ፕላስ የምትለው ምልክት እንጫናለን። ከዛ ሼፕ እንመርጣለን። ሼፕ ከመረጥን በኋላ ምንድነው አሁን ሶስት ማዕዘን ለማስገባት ስንፈልግ እዚች ጋር እዚች ጋር ይታያችኋል። ሶስት ማዕዘን እንነካለን። ይህንን እንደዚህ ከመጣልን በኋላ እዚህ ጋር ወደ ላይ እናንቀሳቅሰው እና እዚህ ጋር ከለር እንመርጣለን። ከለር ይታያችኋል። ከለር እንመርጣለን። ከዛ የራይት ምልክት ተጭነን እንወጣለን።
አሁን እቺን አቅጣጫውን ለማዞር ብንፈልግ እዚህ ጋር እንደ ታች ጋር የሲ ምልክት ይታያችኋል። እዚህ ጋር ይሄ እንደዚህ ማንቀሳቀስበት ጋዝች ጋር ከርቭ ነገር የምትመስሏ በስተግራ በኩል ያለችዋን እሷን እንደዚህ አድርገን እናዞረዋለን። እቺን እናዞረውና ከዛ በኋላ ምንድነው የምናደርገው? ተለቀብል ትንሽ ክቧ ትታያችኋለች፣ በነጭ ክብ ከፍ የምትሎ እሷን ትይዟትና እንደዚህ ሳይዟን ታሳንሷታላችሁ። እቺን ሳይዟን ይዛችሁ ታሳንሳላችሁ። አምስቲ ትንሽ እቺን እኩል ሳይድ እናደርጋለን። አሁን አሪፍ ነው ያለው። እቺን እንደዚህ ካደረግን በኋላ ምንድነው የምናደርገው? እዚች ጋር እንደተለመደው አሁንም ዳይመንድ ምልክቷን እንጫንና ቁልፍ ምልክቷን እንጫናለን። ከዛ ተመልሰን እንወጣለን። አሁን አይንቀሳቀስም ማለት ነው። ይህንን በዚህ መልኩ ከሰራን ታች ጋር ደግሞ ሌላ እንደዚያውን ታሚክስ ሚዲያ በእንግሊዝኛ ነው፣ በአማርኛ ደግሞ ላስገባበት የፕላስ ምልክቷን እንጫናለን። ከዛ ቴክስትን ከተጫንኩ በኋላ እንደ ቅድሙ ደብል ክሊክ ታደርጉታላችሁ። ደግማችሁ ትነኩትና ወደዚህ ይመራችኋል። ይህንን ታጠፉታላችሁ። ከዛ በአማርኛ ታሚክስ ሚዲያ ብዬ ልጻፍ። ከዛ ምንድን ነው የምናደርገው? አሁን ይህንን ጽሁፍ ከጻፍን በኋላ ኤ ምልክቷን እንነካለን። ታች ጋር ኤ ምልክት አለ፣ እሷን ነክተን እዚህ ጋር ሳይዝ እንመርጣለን። ሳይዝ ልክ ከእንግሊዘኛው ጋር ጽሁፍ እኩል ለማድረግ 40 እናደርገዋለን። ከዛ የራይት ምልክት እንጫናለን። ከዛ ምንድን ነው የምናደርገው? እዚህ ጋር ቦልድ ለማድረግ ጽሁፉን ስታይል የምትለው ወይንም ቢ የምትለው በትልቁ ይታያቸዋል፣ ስታይል የሚለው ወይ ቢ እሷን እንጫንና ቦልድ እናደርገዋለን። ከዛ ራይት ምልክት እናደርጋለን። አሁን ምንድነው ቀጥሎ ከርቭ ለማድረግ ነው። ይህን ከርቭ የምትለው ኤቢሲ የሚለውን ወይም ከርቭ የሚለው እሷን እንነካና አሁን ወደ ታች ነው ከርቭን ለመስራት የምንፈልገው። ምንድነው የምናደርገው? ወደ ግራ እችን እንጎትታለን። ወደ ግራ እችን ወደዚህ ጋር እናመጣትና መጀመሪያ ወደ ግራ እንጎትቷለን እንደዚህ ሰማንያ አምስት ለናደርገውና እንደዚህ አድርገ ነው ትንሽ ሰማንያ አምስት ለናደርገው። ከዛ የራይት ምልክት አንጫንና እዚህ ጋር እንደ ቅድሙ ሪላቲቭ ፖዚሽን ላይ እንገባና የማሏን ነክተን እናስተካክለዋለን ማለት ነው። አሁን የራይት ምልክቷን ተጭነን ከዛ የጽሁፍ እንዳይንቀሳቀስብን መርጅ ለማድረግ የዳይመንድ ምልክቷ እንጫንና ቁልፏ እንጫናለን። ከዛ እንደዚህ እናደርገዋለን። አሁን ይሄ እንደዚህ መጣለን። ይሄ እንደዚህ ከሰራን በኋላ ምንድን ነው የምናደርገው? እንደዚህ ከሰራን በኋላ እዚህ ጋር የምናደርገው ምንድን ነው? እዚች ጋር እንደዚህ እናደርጋት እናችን አንድ ላይ እናገናኛቸዋለን። እዚህ ጋር በስተግራ በኩል እንዲህ ዳይመንዷን ነክተን እንደዚህ ከመጣለን በኋላ እዚህ ጋር ራይት ኤክስ የምትለዋ በክብ ጽሁፍ ትታያቸዋለች። ታች ጋር እሷ እንነካና ከዛ እነዚህን አንድ ላይ እናገናኛቸዋለን። እንደዚህ ራይት ራይት ቦክሷን ስንጫነው ራይት ራይት ያደርግልናል። ሁሉንም ራይት ራይት እናደርጋቸዋለን። ከዛ ደግመን ምንድን ነው እዚህ ጋር ራይት ምልክት ታች ጋር ትታያቸዋል። ከእሱ ቀጥሎ ያለው ማለት ነው። እሷን በስተግራ በኩል ከራይት ምልክት ቀጥሎ ያለው በስተግራ በኩል እሷን ክሊክ እናደርግና ኦኬ እናደርጓለን። አንድ ላይ መርጅ ያደረገልን ማለት ነው። ከዛ ምንድን ነው የምናደርገው? እንደዚህ እናሽከረክርና ወደዚህ ወደ ጎን እናደርግና እዚህ ጋር የሰው ምስል የሚመስለው ኢሬስ ከለር፣ የሰው ምስል የሚመስለው ኢሬስ ከለርን እንነካለን። እሱን ከነካን በኋላ ኢኔብል እዚህ ጋር እናደርጓለን። ኢኔብል ስናደርገው እንደዚህ ልክ ይቀይርና ከዛ ወደ ላይ ትንሽ ከፍ አድርገ ነው ቶሌራንስ የሚለውን ሰባ እናደርገዋለን።
ከዛ በኋላ የራይት ምልክታችንን እንወጣለን። አሁን እንደዚህ ካደረግን በኋላ ምንድነው የምንሰራው? እዚህ ጋር ድጋሚ ሼፕ ለሌላ ሼፕ ለማስገባት ፕላስ ምልክቷን እንጫናለን። ፕላስ ምልክቷን ከተጫነን በኋላ ሼፕ እንጫናለን። ከዛ እንደዚህ እናደርግና ከለርን እንመርጣለን። ጥቁር እናደርጋለን። የራይት ምልክታችንን እቺን ሳይዟን እናሳንሳታለን። ከዛ እቺን መርጅ እናደርጋቸዋለን ሁለቱን። ነው ይቅርታ፣ እቺን አንድ ላይ እናደርጋቸዋለን እንደዚህ። ለከሱን ከተጫንን በኋላ እዚህ ጋር አሁንም ልክ እንደቀደሙ ከራይት ምልክት ቀጥሎ ያለውን እሷን ተጭነን አንድ ላይ መርጅ አደረግናቸው። ከዛ እንወጣለን። አሁን ምንድነው የሚቀረን? አሁን ከዚህ በኋላ ደግሞ ቴክስቸር ለማስገባት ነው። ቴክስቸር እናስገባለን። እዚህ ጋር እንደዚህ እናደርግና ቴክስቸር ይታያችኋል። ቴክስቸር እንነካዋለን። ቴክስቸር ከነካን በኋላ እዚች ጋር እቺ ምልክት እንጫናታለን። እቺ አራት ማዕዘን የምትመስለዋ በሰማያዊ እሷን ተጭነን ወደ ጋላሪ ወስደናል። ከዛ ጋላሪያችን ውስጥ እናንተ አሁን ይህንን ነገር ማለት ነው ቴክስቸር ዳውንሎድ ታደርጋላችሁ። እሺ፣ ቴክስቸር ዳውንሎድ ታደርጋላችሁ። ሰርች ብታደርጉ ታገኙታላችሁ። እሺ፣ ቴክስቸር ብላችሁ ይህንን እንደዚህ ካደረጋችሁ በኋላ የራይት ምልክቷን እንትንልና እንደዚህ ይቀይርልናል ማለት ነው። ይህንን ኢኔብል እናደርገዋለን። ኢኔብል እናደርገውና ራይት ክሊክ አድርገን እንወጣለን። አሁን ይህንን እንደዚህ ካደረግን በኋላ ምንድነው የምናደርገው? ስሪዲ እዚህ ጋር ይታያችኋል። ስሪዲ ሼፕ የሚል ሮቴት ሳይሆን ሼፕ የሚለውን ስሪዲ ሼፕ እንነካና ኢኔብል እናደርገዋለን። ከዛ ምንድነው የምናደርገው? እዚች ጋር ከፍ እናደርገውና ማለት ነው ዴብዝ የሚል አለ። የመጀመሪያው ጋር ዴብዝ አሁን 11 ነው የሚለው፣ እኛ 8 እናደርገዋለን። 8 ታደርጉታላችሁ፣ ዴብዝን 8 ታደርጉታላችሁ። ማይነስ ምልክቷን ትጫኑና ከዛ ወደ ላይ ከፍ ታደርጉታላችሁ። ወደ ላይ ከፍ ታደርጉትና ዳርክን የሚል አለ። ዳርክ እሷን ስንት ታደርጉታላችሁ? 48። እቺን የፕላስ ምልክቷን እየተጫናችሁ 48 ላይ ታደርጉታላችሁ። 48 ላይ ካደረጋችሁ በኋላ አሁንም ከፍ ታደረጉና ኤክስ ሮቴሽን የሚለው ጋር ደግሞ 42 እናደርገዋለን። እችን እንደዚህ ይዘን 42 ላይ እናደርገዋለን። 42 አሁንም ከፍ እናደርገውና ዋይ ሮቴሽን ደግሞ የሚለውን 27 ላይ እናደርገዋለን። ከዛ ደግሞ ዜድ ደግሞ የሚለውን ዜድ ሮቴሽን የሚለው ማይነስ 7 እናደርገዋለን። ማይነስ ምልክቷን እንነካና ማይነስ 7 እናደርገዋለን። ከዛ በኋላ ራይት ምልክት እንጫናለን። ይህንን ልክ እንደዚህ ካደረግን በኋላ ከዛ ወደዚህ እናደርገውና ሻዶ የሚለው ይታያችኋል። ሻዶን እንነካና ኢኔብል እናደርገዋለን። ከዛ ምንድነው የምናደርገው? ብሉ ራዲየስ የሚለውን 21 እናደርገዋለን። ከዛ ኦፍሴት ኤክስ ደግሞ -9 እናደርጓለን። እሺ፣ ቆይ እዚህ ጋር ኦፍሴት የሚለውን ማለት ነው -19 ነው የምናደርገው። እሺ፣ ከዛ ቀጥለን ደግሞ ኦፍሴት ዋይ የምትለውን ደግሞ -8 እናደርገዋለን። ይህንን እንደዚህ አድርገን ከጨረስን በኋላ የራይት ምልክቷን እንጫናለን።
ከዛም እንደዚህ አድርገን ጨረስን። ከዛም እንደነ እናደርገው አሁን ቴክስቸር ባክግራውንዱን ለመቀየር ቴክስቸር እናመጣለን። ቴክስቸር ለማምጣት እዚህ ጋር ፕላስ ምልክቷን እንጫናለን። ከዛ ፍሮም ጋለሪ የሚለው ከዛ ጋለሪ ለከ ከደሙን ራሱ ይመረጥነው እናደርጋለን። ከዛ የራይት ምልክቷን እንጫናለን። እቺን ሙሉ እንሞላዋለን። እንደዚህ ካደረግን በኋላ ምንድነው እናደርገው? እዚች ጋር እንደዚህ እናሽከረክረውና ቱ ባክ የሚለውን እንደዚህ እናደርጋለን ማለት ነው። ይሄንን እንደዚህ እናደርጋለን። ይሄንን እንደዚህ ካደረግን በኋላ እዚች ጋር ደጋሚ 3D ላይ እቺን እንደዚህ እናደርጋታለን። እቺን እንደነበረችው ነው እናደርገው። ሌላ ምን እናካው ነው ከሌለ 48 ላይ እናደርጋለን። እቺ ትንሽ ቀና ለማድረግ 40 ላይ እናደርጋለን። እቺን ልክ እንደዚህ አድርገን ከጨረስን በኋላ ማለት ነው ራይት ምልክቷን እንጫናለን። ራይት ምልክት ከተጫነን በኋላ አሁን ምንድነው ይቀራ? በቃ አሁን ሴቭ ማድረግ ብቻ ነው ይቀራ። ሴቭ ማድረግ ነው ይቀራ። ይሄንን ከዛ በኋላ እዚህ ጋር ከላይ ማለት ነው እዚህ ጋር ይታያችኋል ከፕላስ ቀጥላለችው እሷን እንነካና ሴቭ አዝ ኢሜጅ እናደርጋለን። ከዛ ሴቭ ያደርግልናል ማለት ነው። ሴቭ ልክ ሲያደርግልን ማስታወቂያ አንዳንድ ሊገባ ይችላል። እናው ሴቭ ያደረግነው ጋለሪ ውስጥ ገብተን ማየት እንችላለን። የሰራነው ነገር ጋለሪ ውስጥ ገብተን ማየት እንችላለን። ይሁን እንደምታዩት ይሁን እንግዲህ የሰራነው ይሄ ነው። ሎጎአችን ይሄንን ይመስላል። ከወደዳችሁት ላይክ አድርጉ። ለሌሎች ሰዎች ይጠቅማልን ብላችሁ ካሰባችሁ ሼር አድርጉት። እና የዛሬው ስራዬ ይሄንን ይመስላል። በሌላ ስራ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።